አድማጮች አሁን በትላንትናው ምሽት በአገር ውስጥ ከሚገኙ የተቃዋሚ ፖለቲካ ድርጅቶች ጋር ወደ ጀመር ነው ውይይት። አቶ ሙላቱ እርሶስ የዶክተር አብይ አህመድ መመረጥ በተጨባጭ ምን ለውጥ እንዲመጣ ሊያግዝ ሊረዳ ይችላል ብለው ተስፋ ያደርጋሉ? የትኞቹስ መንገዶች ከወዲሁ ትኩረት ሊሰጣቸው ይገባል? ከ2006 ዓመተ ምህረት ጀምሮ እስካሁን ድረስ ይካሄድ የነበሩት የመብት ጥያቄዎች አሁን ላለንበት ደረጃ አድርሶናል። የአስቸኳይ ጊዜ አዋጅ በታወጀበት እስካሁን ድረስ ህዝባችን እንደ ጎመን ነው ያለቀው ማለት ይቻላል። በየቦታው እስራት አለ። በየአካባቢውም ደግሞ እንደዚህ የመብት ረገጣ፣ የዲሞክራሲ ጉዳይ የታፈነበት አካባቢ ነው ያለን እና እኚህ ዶክተር አህመድ ከፍተኛ ኃላፊነት ነው የሚጠብቃቸውም ፈታኝና አስቸጋሪ የሆነ ሁኔታ ነው። በአጠቃላይ የህዝብን ታማኝነት ለማግኘት እሳቸው ይህንን የመጀመሪያ ሊያደርጉት የሚገባው ይህን የአስቸኳይ ጊዜ አዋጅ የሚነሳበትን መንገድ አሁን በህዝብ ውስጥ በየአካባቢው ተሰራጭቶ ያሉት ራይት የመከላከያ ሰራዊት ለህዝብ ሰላም ለመስጠት ወደ ካምፓቸው የሚመለሱበት አሁን ሁሉም ሀዘንተኛ የሆነበትን ልጆችን በጠራራ ፀሐይ የገደሉ ይህንን ህግን አክብሮ የማስከበር ጉዳይ በጣም በጣም አስፈላጊ በመሆኑ ወንጀል የፈጸሙ ታጣቂዎች ወደ ህግ ፊት የሚቀርቡበት ሁናቴ፣ የታሰሩ ዜጎች አሉ፣ የፖለቲካ ታሳሪዎች እስካሁን ያልተፈቱ እንዲፈቱ የቅድመ ሁኔታ መወሰድ አለበት። ለሀገራችን ሰላም፣ ለሀገራችን አንድነት፣ ለልማታችን የሚረዳ ከሁሉም ተቃዋሚ ፓርቲዎች ጋር በአስቸኳይ ድርድር መካሄድ አለበት። ወደፊት ሰላምና ልማት የሰፈነበት መንግስት ማቋቋም አለብን። ይቺ ሀገራችን የሁላችንም ናት። የአንድ ሰውም አይደለም፣ የተወሰነ ፓርቲ የተሰጠች አይደለም። ተወልደን ያደግንባት፣ ልጆች ለወደፊት የሚያድጉት ክፋቷም ልማቷም የኛው ነው። ስለዚህ ሰላማዊ የሆነ ነገር ለመፍጠር ዜጎች እየተሰደዱ እየሞቱ አሁን ቀውስ ውስጥ ነው ያለ። ስለዚህ ይህንን ወደ ሰላም የሚለውጥ መንገድ የግዴታ ዶክተር አብይ መከተል እንዳለባቸው ነው ምክር የሚሰጠው። መልካም። ሌሎች ሀሳቦችን እናነሳለን። አቶ አብርሃ የእርሶ ነው እድሉ። በተመሳሳይ ዶክተር አብይ የድርጅቱ ሊቀመንበር በመሆናቸው በድርጅቱ አሰራር መሰረት የአገሪቱም ጠቅላይ ሚኒስትር ሊሆኑ ነው እና ምን ተስፋ ይሰጣል የእሳቸው ወደ ስልጣን መምጣት? ምንስ አይነት ሁኔታዎች ሊፈጠሩ ይችላሉ ብለው ተስፋ ያደርጋል? አመሰግናለሁ። ከኢህአደግ ባህሪ አንጻር ከኢህአደግ ምንም መጠበቅ አይቻልም። ምክንያቱም አንድ ሰው ስለተቀየረ በኢህአደግ ውስጥ ኢህአደግ ተለወጠ ወይም ለውጥ ለማምጣት ተዘጋጅተዋል ማለት አይደለም። አጠቃላይ ችግሩ እየፈጠረ ያለው ኢህአደግ ነው፣ እንደ ድርጅት ነው። ስለዚህ ድርጅቱ ራሱ መለወጥ አለበት፣ የስርዓት ለውጥ መምጣት አለበት ማየት አለብን። ስለዚህ አጠቃላይ ዶክተር አብይ ስለተመረጠ ወይ ሌላ ሰው ስለተመረጠ የኢትዮጵያ ሕዝብ ጥያቄ መልስ ያገኛል ማለት አንችልም። ነገር ግን አንድ ሰው ለሪፎርም ዝግጁ ከሆነ ቁርጠኝነት ካለው ለኢትዮጵያ ሕዝብና ሀገር ኢትዮጵያ የሚያስብ መሪ ከሆነ የፖለቲካ ቀውሱ የመፍታት እድል ይኖረዋል። እሱም ኢህአዴግን እየመራ አሁን ማድረግ የሚቻቸው ነገሮች አሉ። ለምሳሌ የፖለቲካ ምህዳሩ ማስፋት፣ ተቃዋሚዎች እንዲደራጁ፣ ህዝብ እንዲቀሰቀሱ ማድረግ ይችላል። ህዝቡን ነጻ ማድረግ ይችላል። ቁርጠኝነቱ ካለው ከተቃዋሚ መሪዎች ጋር መነጋገር ይችላል። የኢትዮጵያ ችግር ከተቃዋሚዎች፣ ከህዝብ ጋር፣ ከተለያዩ አካላት ጋር በመነጋገር ለመፍታት መሞከር ይችላል። ሌላ ህዝብን ለማገልገል ፓርቲና ገዢ ፓርቲና መንግስት እንዲለያዩ ማድረግ ይችላል። የመንግስት ተቋማት ኢስታብሊሽ ማድረግ ይችላል። አሉ ተቋማት አሉ፣ ግን እነዚህ ተቋማት የገዢ ፓርቲ ናቸው፣ የመንግስት ሳይሆኑ። ስለዚህ የመንግስት እንዲሆኑ ነጻና ገለልተኛ ተቋማት እንዲሆኑ መፍቀድ ይችላል። ነገር ግን እነዚህ ነገሮች ካደረገ ኢህአዴግ ከስልጣን የሚወርድበት እድል ስላለ ያው ፈታኝ ነው የሚሆነው። ነገር ግን በቁርጠኝነት ለስልጣን ሳይሆን ለህዝብ ጥቅም፣ ለህዝብ ደህንነት፣ ለሀገር ደህንነት የሚያስብ ጠቅላይ ሚኒስትር ከሆነ ያው ስልጣን ለህዝብ እስከ ማስረከብ ድረስ ውሳኔ በመወሰን የሚጠበቅ ለውጥ። በኢትዮጵያ የተለያዩ ችግሮች አሉ አሁን እንደምናውቀው። ስለዚህ እነዚህ መፍትሄ ማግኘት የሚችሉ ያው ስልጣን የህዝብ ስለሆነ፣ ስለዚህ እነዚህ ነገሮች የማድረግ እድል አለው። እነዚህ ያደርጋቸዋል እያልኩ አይደለም፣ ያደርጋቸዋል ወይም አያደርጋቸውም በኋላ የምናየው ነው የሚሆነው፣ ግን እድል አለው። መልካም። አቶ አብርሃ እርስዎን ልጠይቅ። ከዚህ ቀደም በኢህአዴግ ውስጥ በነበረው አደረጃጀት የጎላ ድርሻ ያለው ምናልባትም መስራችነቱም ስፍራ የሰጠው ይመስላል
ህወሓት በኢህአዴግ ውስጥ ቀደመውን ስፍራ መያዝ ምንም እንኳን ከሌላ ድርጅት የመጡ ጠቅላይ ሚኒስትር ለተወሰነ ጊዜ የሰሩም ቢሆን የሰሩበት መንገድ አሁንም ስልጣኑ በህወሓት እጅ ነው የሚለው ብዙ ጊዜ ተቃዋሚዎችም ጭምር የምታነሱት ያን ሁኔታ የሚለውጥ ሊሆን ይችላል ወይም ለውጦታል? ያስ ማለት ምን ማለት ነው? አዲሱ ተተኪ ጠቅላይ ሚኒስትር ቢከተሉ ባሏቸው ለህዝብ ይበጃሉ ባሏቸው አማራጮች ውስጥ ኢህአዴግ ሊሸነፍ ይችላል የሚል ሐሳብም ሰንዝረዋልና ያንንስ እንዴት ይመለከቱታል? ህወሓት ቀድሞ የነበረውን ቦታ አጣ? ካጣስ ምን ማለት ነው? በድርጅት ውስጥ በራሱ መልካም አሁን ከዚህ በፊት የጠቅላይ ሚኒስትር ስልጣን በህወሓት የተያዘ ነበር። ከአቶ መለስ ሕልፈት በኋላም አቶ ኃይለ ማርያም ደሳለኝ በህወሓት ድጋፍ የተመረጡ ናቸው ብዬ ነው የማስበው። የሚወክሉትም ሌላ ድርጅት ቢሆን ያው ሌሎች ድርጅቶች እስከ ቅርብ ጊዜ የህወሓት አሰልጣኞች የነበሩ ናቸው። ብዙ ህዝባቸውን ወክለው የመጡ አልነበሩም። ስለዚህ ህወሓት ከተዳከመ እስከ ቅርብ ጊዜ ጠቅላይ ሚኒስትር ቢመረጥም በህወሓት ፍቃድ ነበር የሚሆነው፣ የህወሓት አስፈጻሚ ነበር የሚሆነው የነበረው። ስለዚህ አሁን ግን በምርጫ ሂደቱ የታዘብኩት ነገር ቢኖር ዶክተር አብይ አህመድ የተመረጠው ከህወሓት ፍላጎት ውጭ ነው። እንደዚያ እንዲሉ ያበቃዎት ምክንያት ምንድን ነው? የተሰጡት ድምጾች ናቸው። ያው ዶክተር አብይ ሲመረጥ ካለኝ መረጃ ድረስ የህወሓት ምርጫ አልነበረም። አሁን በምርጫ ሂደቱ በቆጠራው ሂደት እንደምንሰማው ህወሓት ዶክተር አብይን ይመርጣል የሚል ግምት አልነበረኝም፣ የለኝምም፣ አልመረጠም ብዬ ነው የማስበው። ከህወሓት አባላት የምናገኘው ያለው ስሜትም ዶክተር አብይ ከህወሓት ፍላጎት ውጭ እንደተመረጠ አድርጌ ነው የምወስደው እንጂ በህወሓት ፍላጎት ቢሆን ኑሮ በራሱ ማሰብ የሚችል ወይም ብዙ ችግሮች በተፈጠሩበት ድርጅት ጠቅላይ ሚኒስትር ይመርጣሉ ብዬ አላስብም። ስለዚህ አሁን ያለኝ ግምት ዶክተር አብይ በኦሮሚያ ክልል በነበረው ህዝባዊ አመፅ ምክንያት ኦህዴድ ወደ ህዝብ በማዘንበሉ እና በራሱ ወደ ማሰብ ስለተሸጋገረ ነው የተመረጠው ብዬ ነው የማስበው። እና የዶክተር አብይ መመረጥ ለህወሓት ውድቀት ነው ብዬ ስለማስብ ነው ከዛ በመነሳት ነው አሁን ሀሳቤን እየሰጠሁ ያለው። መልካም። አቶ የሸዋስ ወደ እርስዎ ልመለስ። ከገዢው ፓርቲ ህልውና የገዢው ፓርቲ ለህዝብ ጥያቄዎች መልስ እንዲሰጥ አዲስ አቅጣጫ ሊጀምር ይችላል ብላችሁ ከሰጣችሁት ተስፋና ቀደም እርሶ በፈተና ውስጥ ያለች ሀገር ብለዋል። በዚያ ፈተና ውስጥ ያለ ሁኔታ ለመቀየር የገዢውን ፓርቲ ብቻ ሳይሆን እንደናንተ የተቃዋሚዎችንም ድርሻ ጠቅላይ ሚኒስትር መስጠትንም ይጨምራልና በእናንተስ በኩል ምን ኃላፊነት አለባችሁ? የህዝብ ጥያቄዎች መልስ እንዲያገኙ እንደ ተቃዋሚ ፓርቲ መቃወም ብቻ ሳይሆን በርግጥም የሚፈልገው የህዝብ ጥያቄ መልስ እንዲያገኝ ምን ታደርጋላችሁ? በተጨባጭ ህዝቡስ ለአዲሱ ጠቅላይ ሚኒስትር እድል እንዲሰጥ የእናንተን ተከታዮች ጭምር ለዚያ እድል እንዲፈጠርስ በበኩላችሁ በፊናችሁ ምን ሚና ምን ኃላፊነት አለባችሁ? አቶ ይሸዋስ። በጣም ጥሩ ጥያቄ ነው አሉላ። እኛም ሆን ህዝቡ ለውጥ ይፈልጋል። የደምና የህይወት ዋጋ በመክፈል የታየ ስለሆነ አጠያቂ አይደለም። ከዚህ ሁሉ መሰረቱ ለአገዛዝ እንቢ ያለ ህዝብ መፈጠሩ ነው። ለአገዛዝ እንቢ ያለ ህዝብ አለ። አሁን ለምሳሌ እንዲህ አይነት አገዛዝ በሌሎች ሀገሮች ላይ በሌሎች ህዝቦች ላይ ቢሆን አይቀበሉትም። ስለዚህ እንደ ሌላው ህዝብ የሌላውን ህዝብ ያክል የመጨቆን የመረገጥ ሁኔታ እንዳይኖር እንዲህ ማለቱ ዋና ነገር ነው። ህዝባዊ ትግሉ እንዲቀጥል ይህ ፓርቲ የሚችለውን ያደርጋል። ምክንያቱም መሰረቱ እሱ ስለሆነ። በተረፈ ከአገዛዝ ወደ ዲሞክራሲ የተሸጋገሩ ሀገሮች በጣም ብዙ ናቸው። የእነሱን ልምድ ወደ እኛ ሀገር በማምጣት ለማስተማር፣ ለማሳየት በዚህ መንገድ እንሻገረዋለን ይሄን ከአገዛዝ ወደ ዲሞክራሲ የሚካሄድበትን መንገድ ብሎ ለማስተማር ሰማያዊ ፓርቲ ዝግጁ ነበረ፣ እየተዘጋጀ ነበር። ነገር ግን አብርሃ እንዳለው በአስቸኳይ ጊዜ አዋጅ ምክንያት መንቀሳቀስ፣ ህዝብ መሰብሰብ እንደዚህ ማለት ስላልተቻለ ነው የቆመው። ይሄ እንግዲህ አዲሱ ጠቅላይ ሚኒስትር ወይም የኢህአዴግ ሊቀመንበር ይሄንን አስቸኳይ ጊዜ አዋጅ ለማንሳት ችሎታው ካላቸው ነው ከተነሳ ይሄ ይቀጥላል፣ ሰላማዊ ሽግግሩም ይሆናል። ከዚሁ ጋር እንግዲህ ያም ቢሆን ግን ህዝቡ ሀገሩ እንድትቀጥል ይፈልጋል። በአጠቃላይ ሰላማዊ ሽግግር ይፈልጋል። እኛም ሆን ህዝቡ እንደዚህ አይነት ነው ጥያቄያችን። ይህንን ለማድረግ በመጀመሪያው ጥያቄ ላይ እንደተናገርኩት በተግባር የምንፈትነው ቢሆንም የሰዎቹ ወይም እንደ ድርጅት የኦህዴድ እንደ ስራ አስፈጻሚ እዛ ውስጥ እንዳሉ ሰዎች ደግሞ የዶክተር አብይም ሆነ የአቶ ለማ አነሳስ በጣም ተስፋ ሰጪ ነበር። ለዛ ነው ስናያቸውም ጥሩ ነው በዚሁ ከቀጠሉ ስንልም የነበረው። ለዚህ ነው እንደ ድርጅት እኛ አማራጮችን ማሳየት መንገዶችን ማሳየት በዚህ ይሻላል። ለምሳሌ ቅድም ያልኩ ጋሽ ሙላቱም ያለው በመጀመሪያ ለንግግር ለውይይት ለመቀመጥ እምነት ሊያድርብን ያስፈልጋል። እነዛን እምነት ሊያድርብን የሚያደርጉ ነገሮችን ደግሞ መውሰድ አለበት።
ይሄንን በወሰደ ቁጥር እኛ ህዝብ ጋር እንወያያለን፣ እንነጋገራለን። በዚህ መንገድ ይሆን ይሻላል ይላል፣ ሐሳብ እንሰጣለን፣ እንቀበላለን ከህዝቡ። በዚህ መንገድ ሀገራችን ብዙ ጥፋት ሳይደርስ ከዚህ በኋላ ዋናው የዚህ ሁሉ ለውጥ ሞተር የሆነው የህዝብ ጥያቄ ይቆማል ብለን አናስብም፣ መቆምም የለበትም። ምክንያቱም የምዕራባውያን የምስራቃውያን የሌሎችም እርዳታ እናንተን ከዚህ በፊት ታይቷል። እንደዚህ አይነት ስር ነቀል የሆነ እንቅስቃሴና በመንግስትም በኩል ለውጥ የመጣው ግን የህዝብ ክንድ ሲታይ ነው። ውይይቱ ይቀጥላል። አቶ የሺዋስ አሰፋ የሰማያዊ ፓርቲ ፕሬዚዳንት፣ አቶ ሙላቱ ገመቹ የኦፌኮ ምክትል ሊቀመንበር፣ አቶ አብርሃ ደስታ የአረና ትግራይ ሊቀመንበር፣ እንግዶች ለጊዜያችሁ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን።